ሰላም ጤና ይስጥልኝ የአዲስ አበባ ቤተሰቦች በእያላችሁበት መልካሙን ይጣማችሁ ይያልን ለሰዓቱ ይደረሰንን መረጃና ከፍላችሁ ላለፉት 9 አመታት የለፋንበትን ያባይ ግድብ ይመለከታል። ፕሬዝዳንት ዶናልድ ትራምፕ ለጠቅላይ ሚኒስትራችን ዶክተር አብይ አህመድ ግድቡን አስመልክቶ ለሰጡት ማስፈራሪያ የኢትዮጵያ መልስ መስጠቷን ተዘግቧል። እሱና ቀርብላችኋለን እስከመጨረሻው ተከታተሉን። ስለመረጃ ዋዜማ ሬዲዮንና ኢቢሲን እናመሰግናለን። በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ግብጽ በኢትዮጵያ ላይ ያዘችው ያልተለወጠ ኢፍትሃዊ ተጠቃሚነት አቋም አሁንም ቀጥሏል። ኢትዮጵያ በመጪው ክረምት የግድቡን የመጀመሪያ ደረጃ ውሃ ሙሌት ጀምራለሁ ማለቷን ተከትሎ ግብጽ አሁንም አቤቱታ እያሰማች ነው። በኮሮና ወረርሽኝ ሳቢያ ረገብሎ የሰነበተው የህዳሴ ግድብ የውሃ ሙሌትና ለቃቅ ድርድር የበለጠ ወደ ተወሳሰበ የዲፕሎማሲ ጥልፍልፍ ውስጥ እየገባ ነው። ግብጽና ሱዳን በኢትዮጵያ በኩል የቀረበውን የመደራደሪያ ምክረ ሐሳብ አንቀበልም በማለት ውድቅ አድርገውታል። ግብጽ የዲፕሎማሲ ጥረቷን የበለጠ በማጠናከር ጉዳዩ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሰደች ሲሆን አሜሪካ ድርድሩን በአስቸኳይ አስቀጥላ ኢትዮጵያ በአሜሪካ የቀረበውን ሰነድ እንድታስፈርም ጠይቃለች። ግብጽ እንደምትለው ኢትዮጵያ ስምምነቱ ሳይፈረም የግድቡን ውሃ መሙላት በተጀመረ በቀጠናው የከፋ አለመረጋጋት ይከሰታል ብላለች። ይህ ጉዳይ ያሳሰባቸው የመንግስታቱ ድርጅት ዋና ጻፊ አንቶኒዮ ጉተሬስ ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው የመንግስታቱ ድርጅት ለጉዳዩ ሰላማዊ መፍትሄ እንዲፈለግለት ድጋፍ እንደሚያደርግ ገልጸዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው በጉዳዩ ላይ ስምምነት ሳይፈረም የግድቡ ውሃ ሙሌት እንዳይጀምርና ባለድርሻዎቹ ሀገራት በቶሎ ወደ ድርድር እንዲመለሱ ለጠቅላይ ሚኒስትር አብይ አህመድ አሳስበዋል። የፕሬዝዳንት ትራምፕን ማስፈራሪያ ተከትሎ ኢትዮጵያ ዛሬ መልስ ሰጥታለች። ኢትዮጵያ በመጪው ክረምት የታላቁ ህዳሴ ግድብ የውሃ ሙሌትን ለመጀመር ከያዘችው ውጥን እንደማታፈገፍግ ተናግራለች። በእቅዱ ላይ ጠቅላይ ሚኒስትር አብይ አህመድ የመሩት ውይይት ተካሂዷል። በውይይቱ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የግድቡን ዝርዝር የስራ ሂደት የተመለከተ ሪፖርትም አቅርበዋል። በሪፖርቱ እንደተገለጸው የግድቡ የሲቪል ምህንድስና ስራው 85%፣ ጥቅል የግንባታ ሂደቱ ደግሞ 75% ደርሷል። በመሆኑም በሐምሌ ወር የመጀመሪያውን የውሃ ሙሌት ስራ ለማስጀመር የሚቻልበትን የግንባታ ደረጃ ላይ መድረሱን፣ ይህም ተግባራዊ እንደሚደረግ ዶክተር ኢንጂነር ስለሺ ተናግረዋል። የውሃ ሙሌት እንዳይጀመር ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት ቅሬታ ማስገባቷን በተመለከተም ኢትዮጵያ ተገቢውን የምላሽ ሰነድ ማዘጋጀቷንም አስታውቀዋል። አሜሪካ ወደ አንድ ጎን ያዳላ አቋሟን እስካልቀየረች ድረስ ኢትዮጵያ እንደማትሳተፍና ወደ መድረኩ እንደማትመለስም ገልጻለች። የመጀመሪያው ሙሌት ማስጀመርን በተመለከተ ከዚህ ቀደም በግብጽ ሆነ በሱዳን በኩል ስምምነት የነበረ ቢሆንም አሁን ግን የሙሌት አተገባበሩን የሚገልጸውን ቴክኒካል ሰነድ እንዲላክላቸውና እንዲመለከቱ ሲጠይቁ በሁለቱም በኩል ፈቃደኛ አልሆኑም ተብሏል። ኢትዮጵያ አሁንም የሶስትዮሽ ድርድሩ ቀድሞ በተቀመጡ መሪዎች ለአፍሪካ ችግር አፍሪካ መፍትሄ ሊሰጥ በሚችል መልኩ እንዲቀጥል ቢደረግ ፈቃዷ መሆኑንም ተገልጿል። መከላከያችን ግድቡን አስመልክቶ ግዴታውን ወጣሉ ሲልም ተደምጧል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያላንዳች ጸጥታ ችግር እንዲገነባ ፈርጀ ብዙ ተግባራትን እያከናወነ እንደሚገኝ የምዕራብ እዝ ምክትል አዛዡ ገልጸዋል። የትኛውም ኃይል የህዳሴ ግድብ ግንባታን ማስቆም እንደማይችልም አስታውቋል። ከኢፌድሪ መከላከያ ሚኒስቴር የተገኘው መረጃ እንደሚያመለክተው የእዙ ምክትል አዛዥ ብርጋዴር ጄኔራል ተስፋዬ ተመስገን በግድቡ አካባቢ ጸጥታን የማረጋገጥ ስራዎች በመስራት ላይ የሚገኙትን የሰራዊት አባላት አግኝተዋል። በወቅቱም የታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገር ትልቅ ትኩረት የተሰጠው ህዝባችን ፍጻሜውን በከፍተኛ ትኩረት የሚከታተለውን ይህን ፕሮጀክት ሰራዊታችንም በንቃት እየጠበቀ እንደሚገኝ አስታውቀዋል። የጸጥታ ስራውን ይበልጥ ለማጠናከር የእዙ ኮማንደር ያልተቋረጠ ክትትል እያደረገ እንደሚገኝ የገለጹት ጄኔራል መኮንኑ የግንባታ ሂደቱን በቅርበት የሚከታተለው ሰራዊቱ ውጤቱን እየተመለከተ ስለሚገኝ ለተሰጠው ተልዕኮ እንደ ተደማሪ አቅም ሆኖታል ሲሉም ተናግረዋል። በድምፃዊ ዮሴፍ ገብሬ ባለቤትነት ስር ይተዳደር የነበረው ጄቲቪ ቴሌቪዥን ጣቢያ በሚያዝያ 29/2012
በስሩ ይሰሩ የነበሩ ሰራተኞች የሁለት ወር ደሞዝ እንዲወስዱ በመወሰን መበተኑ ታወቀ። ምንጮች ለአዲስ ማለዳ እንዳስታወቁት በጣቢያ ውስጥ ይሰሩ የነበሩ 40 የሚደርሱ ሰራተኞች በነበራቸው ስብሰባ የሁለት ወር ደሞዛቸው እንዲወስዱና ስራ እንዲያቆሙ በመስማማታቸው የመልቀቂያ ፎርም ሙላታቸውን ለማወቅ ተችሏል። ኮቪድ-19 ጋር በተያያዘ የገቢ መቀነስ አጋጥሞኛል ያለው የቴሌቪዥን ጣቢያው ይህንንም ለሰራተኞቹ መደበኛ ባልሆነ መንገድ አሳውቆ እንደነበር አዲስ ማለዳ ከሰራተኞቹ ያገኘችው መረጃ ያመለክታል። በዚህ መሰረት በጣቢያው በካሜራ ባለሙያነት ሲያገለግል የነበሩት ግለሰብ ለአዲስ ማለዳ እንደተናገሩት የኮሮና ወረርሽኝን በኢትዮጵያ መከሰቱን ተከትሎ ከፍተኛ የገንዘብ ችግር አጋጥሞኛል በማለት በተደጋጋሚ አለመግባባት ተፈጥሮ ነበር ሲሉ አስታውሰዋል። ጣቢያው ስራ እንደሚያቆም ግን ምንም አይነት መረጃ አልተሰጠንም በማለት ቅሬታቸውን ለአዲስ ማለዳ ተናግረዋል። እንደ ሰራተኞቹ ከሆነ ምንም አይነት ማስጠንቀቂያ እንዳልተሰጣቸውና ወደ ስራ ለመግባት ሲሄዱ ቢሮ ተቆልፎ እንዳገኙት ለአዲስ ማለዳ ጨምረው ተናግረዋል። በሚያዝያ 16 2012 የደሞዝ ቅነሳ እንደሚኖር ሲያሳውቁን በዚህ ሰዓት የደሞዝ ቅነሳ ማድረግ ተገቢ አይደለም በማለት ተነጋግረን ነበር ብለዋል። ባለፉት 24 ሰዓት ለ1764 ሰዎች የላብራቶሪ ምርመራ ተደርጎ 11 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ 10 ወንዶችና አንድ ሴት ይገኙበታል። እድሜያቸው ከ18 እስከ 38 ዓመት መሆኑንም ሚኒስትሯ አስታውቀዋል። ከዚህ ውስጥ 5ቱ ከአዲስ አበባ ሲሆኑ 2ቱ ከትግራይ ክልል ለይቶ ማቆያ፣ 3 ሰዎች ከአፋር ለይቶ ማቆያ እንዲሁም አንድ ግለሰብ ከኦሮሚያ ክልል አዳማ ለይቶ ማቆያ መሆናቸውን ገልጸዋል። ቫይረሱ ከተገኘባቸው ውስጥ 5ቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ 6ቱ ደግሞ በቫይረሱ ከተያዙ ሰዎች ጋር ግንኙነት ያላቸው ናቸው ተብሏል። ከቫይረሱ ጋር በተያያዘ እስካሁን ለ36624 ሰዎች ምርመራ መደረጉንም ተገልጿል። አሁን ላይ 138 ሰዎች በሕክምና ላይ ሲሆኑ 6 ተጨማሪ ሰዎች ደግሞ ከቫይረሱ አገግመዋል። እስካሁንም 100 ሰዎች ከቫይረሱ ማገገማቸውን የተገለጸው ሌላው ሰሞኑን እንግዲህ ትላንት ከትላንት ወዲያ ከአባይ ሚዲያ ጋር አቶ በቀለ ገርባ አንድ ቃለ መጠይቅ አድርገው ነበርና በጣም በሚገርም ሁኔታ ያነጋገረ ይገኛል። ሰምታችሁት ሊሆን ይችላል። ምንድነው አቶ በቀለ ገርባ ያሉት? ታስረው በነበረ ጊዜ ህዋት በሚዘውረው ያዲግ ውስጥ ታስረው በነበሩ ጊዜ ምንም አይነት ግርፋት፣ ምንም አይነት ጉዳት እንዳልደረሰባቸው ተናግረዋል። በዚህ ምክንያት የተለያዩ ሰዎች የተለያዩ ነገሮች ብለዋቸዋል። እኔ እንኳን ማስታውሰው አንድ ተግባር አለ። ልጃቸው አንድ የተናገረችው ነገር የዛሬ 2 ዓመት አካባቢ ላይ ለአሜሪካ ድምፅ የሰጠችውን ቃለ መጠይቅ አስታውሳለሁ። ምን ይላል? አቶ በቀለ ገርባ ግራይናቸው መጎዳቱን ልጃቸው ቦንቱ በቀለ ገለጸች ይላል። በሚኒልክ ሆስፒታል የመረመራቸው ሐኪም ተጨማሪ ሕክምና በአስቸኳይ የማያገኙ ከሆነ ለሁልጊዜ ማየት ሊከለክላቸው እንደሚችል በሐኪም እንደተነገራቸው ልጃቸው ለአሜሪካ ድምፅ ተናግራለች። ማረሚያ ቤቱ ወደ ግል ሆስፒታል ሊወስዳቸው እንደማይችል እንደገለጸላቸውም ተናግራለች ይላል። ስለዚህ የተናገሩት ነገር ትንሽ ግራ ያጋባል እና ለምን እንደሆነ አላቅም ከህወሓት ጋር ያላቸው ነገር ትንሽ እየተቀየረብኝ መጥቷል። ያው እሱ የራሳቸው መብት ነው። ነገር ግን ከዚህ በፊት ስለተገረፉ፣ ስለተደበደቡና ስለተሰቃዩ መሰለኝ ያው ህብረተሰቡ ወጥቶ ይቃወም የነበረው። ለማንኛውም በጣም በብዙ ሺህ የሚቆጠር ኢትዮጵያዊ በዚህ በነበረው አስተዳደር በጣም ተጎድቶ ተበድሎ ስለነበረ ነው ይህም ለውጥ የመጣው። እንግዲህ ይህንን ልንላችሁን የመጣ ነው። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት ጤና ይስጥልኝ። አመሰግናለሁ።